የሚገኘው አዲስ የገባው አማኒ ሙያምፑሉ በተወሰነ መንገድ ለማስደንገጥ ሙከራ አድርጎ ነበረ። ነገር ግን በሳማችና በአምሳሉ ጥላሁን መካከል አለምና አበቦችን ወይም ደግሞ ኳሱን እሱ ይቅደም እሱ ይቅደም የሚል ለተቃራኒ ቡድን ልዩ እድል የሚፈጥር ፈጥሮ ነበር። ነገር ግን ኳስ ሳማች ጋር እንዲደርስ ነበር ሙከራ ያደረገው። ነገር ግን ያንን ነገር አልተገበረውም። ይህን ተከትሎም እንግዲህ በእርግጥ ጥፋት እንዲሰራ አስችሏል። የፋሲል ከነማ ደጋፊዎች እያሟሟቁት ይገኛሉ። 2-0 እየመሩ ነው። እየተመሩም የሚጨፍሩ ድንቅ ደጋፊዎች ናቸው። እዚህ የሚመጡ ተጫዋቾች የሚያሞግሱን ድንቅ ደጋፊዎች በመሆናቸው ምርጫችን ናቸው ሲሉ በተደጋጋሚ አይተናል። ያልተጠበቀ የጨዋታ እንቅስቃሴ ነበር። የመጀመሪያው የቢጫ ካርድም ተመዟል። ግብ ጠባቂው ፓሸንት ሚድኩሪዮ ቢጫ ካርድ ተመልክቷል። ታፈሰ ሰሎሞን በርካታ ተከላካዮችን አዘናግቶ ባልተጠበቀ እንቅስቃሴ የፋሲል ከነማን ሶስተኛ ግብ አስቆጥሯል። የቡማሙሩ ተጫዋቾች ጨዋታው ግቡ የተቆጠረው ከጨዋታ ውጭ በሆነ እንቅስቃሴ ነው የሚል ቅሬታ ለሱዳናዊው አርቢተር አብደላህ ኢስታላንጎ እያቀረቡ ነው የሚገኙት። ነገር ግን ጨዋታው እንዲቀጥል አዘዋል። ምናልባትም ይህን የጨዋታ እንቅስቃሴ በድጋሜ ምስል መመልከት ይኖርብናል። ነገር ግን ታፈሰ ሰሎሞን የሚገርም እንቅስቃሴ አድርጎ 2-3 ተከላካዮችን አልፎ እንዲሁም ግብ ጠባቂውን አልፎ ለፋሲል ከነማ ሶስተኛ ግብ አስቆጥሯል። የቡማምሩ ተከላካይና ግብ ጠባቂ እና በዚያ ምክንያት ነው ግን የፋሲል ተጫዋቾች ክፋት የሰሩበት መስሎታል ፓሸንት። ነገር ግን ጎሉ ጸድቋል። ፋሲል ከነማ 3-0 መርቷል።